ሰላም እንዴት ናችሁ? እኔ ደህና ነኝ። ዛሬ በዚህ ቱቶሪያል ላይ ይዤላችሁ የመጣሁት ስለ HTML ቴክስት ፎርማቲንግ ይሆናል ማለት ነው። There are different types of text formatting such as bold tag አለ፣ bold element የምንለው፣ italic፣ u underline፣ strict through፣ emphasize፣ mark tag የምንለው አለ፣ small strong tt or typewriter text delete tag insert text sub and superscript ታጎችን እንመለከታለን ማለት ነው። እነዚህ ኢንላይን ኤሌመንትስ እንላቸዋለን ማለት ነው። እዛው ላይኑ ላይ የምናስቀምጣቸው ኤሌመንቶች ስለሆኑ ማለት ነው። ስለዚህ እነዚህን ቴክስት ፎርማቲንግ ኤሌመንቶችን እንመለከታለን ማለት ነው። አብራችሁን ቆዩ። ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረግ እንዳትረሱ። ኦኬ ቴክስት ኤዲተርን ኦፕን ላድርግ። ኒው ፋይል እንመልከት። ቦልድ ታግ ቢ ታግን እንጠቀማለን ማለት ነው። ለቦልድ ቴክስት ለቦልድ ታግ ማለት ነው። አይ አም ቦልድ ቴክስት ቦልድ ቴክስት ብዬ ጽፋለሁ ማለት ነው። ቴክስታችን ደመቅ ያለ ቴክስት እንዲሆን ስንፈልግ ቦልድ ታግን እንጠቀማለን ማለት ነው። ኔክስት ላይ ኢታሊክ አይ ታግን እንጠቀማለን ማለት ነው። አይ አም ኢታሊክ ቴክስት። ስለዚህ ኢታሊክ ታግ ኦር ኤሌመንት ስንጠቀም ደግሞ ቴክስታችን ዘመም ያለ ቴክስት እንዲኖረው ወይ የቴክስት ስታይል እንዲኖረው ለማድረግ ነው። ሰርድ ላይ ወይም ሶስተኛ ላይ የምንጠቀመው ቴክስት ፎርማቲንግ ታግ ደግሞ አንደርላይን ዩ ታግ አንደርላይን ማለት ነው። ቴክስታችን አንደርላይን እንዲኖረው ወይም አንደርላይን ቴክስት እንዲሆን ማለት ነው። ዩ ታግን እንጠቀማለን ወይም አንደርላይን ታግ እንጠቀማለን ማለት ነው። አይ አም አንደርላይን ቴክስት። ኦኬ አይ አም ስትሪክ ስሩ የሚል ቴክስት ጽፋለሁ ማለት ነው። ቴክስቱ ኢምፖርታንት የሆነ ወይም ትኩረት የሚሰጥበት ቴክስት መሆኑን ፋይል ለማድረግ ማለት ነው የምንጠቀምበት ስትሪክ ስሩ የምንለው ሰረዝ ነገር ያለው ቴክስት ይሆንልናል ማለት ነው። ኦኬ ሴቭ እናደርግና ኦፕን ላድርግ። ኦኬ ኦፕን አደርጋለሁኝ። ዲስፕሌይ ሆኗል ቴክስታችን። አይ አም ቦልድ ቴክስት የሚለው ፈርስት ላይ ያለው ቴክስት ቦልድ ታግን ተጠቅመን የጻፍነው ቴክስት ነው። ሰከንድ ላይ ያለው ደግሞ አይ አም ኢታሊክ ቴክስት የሚለው ኢታሊክ ታግን ተጠቅመን የጻፍነው ነው። ሶስተኛው አንደርላይን ያለው ቴክስት ነው። አንደርላይን ታግን ተጠቅመን የጻፍነው ነው ማለት ነው። ያለው ቴክስት ደግሞ ስትሪክት ስሩ ታግን ተጠቅመን የጻፍነው ቴክስት ነው ማለት ነው። አሁን ደግሞ ሌሎች የቴክስት ፎርማቲንግ ታጎችን እንመለከታለን ማለት ነው። ኢምፋሳይዝ የሚል ታግን እንጻፍ እስኪ። ኢምፋሳይዝ አይ አም ኢምፋሳይዝ ቴክስት ኢኤም ታግን ነው የምንጠቀመው። ኢምፋሳይዝ ሚንስ ዘ ቴክስት ኢዝ ኢምፖርታንት ለሆነ ቴክስት ነው የምንጠቀመው ኢምፋሳይዝ። ስለዚህ እንደ ኢታሊክ ቴክስት ወይም ኢታሊካይዝ ቴክስት ዘመም ያለ ቴክስት ስታይል አለው ማለት ነው። ነገር ግን ቴክስቱ ኢምፖርታንት መሆኑን ነው ዲፋይን የሚያደርግልን ማለት ነው። ኦኬ ስትሮንግ ታግን ተጠቅመን ደግሞ አይ አም ስትሮንግ ቴክስት ብለን እንጻፍ። ስትሮንግ ታግ አሁንም ስትሮንግ ሚንስ ዘ ቴክስት ኢዝ ኢምፖርታንት እንደ ኢምፋሳይዝ ቴክስት ኢምፖርታንት መሆኑን ዲፋይን የሚያደርግልን ታግ ነው ማለት ነው። ስትሮንግ የሚል ታግ ነው የምንጠቀመው። ስለዚህ ቴክስቱ ደመቅ ያለ እንደ ቦልድ ቴክስት ነው ስታይሉ። ስለዚህ ቴክስቱ ኢምፖርታንት የሆነ ቴክስት መሆኑን የሚገልጽልን ቴክስት ነው ወይም
ታግ ነው ማለት ነው። ስትሮንግ ታግን ተጠቅመን የምንጽፈው ቴክስት። ኦኬ ማርክ ታግ አንዱ የፎርማቲንግ ታግ አይነት ነው ማለት ነው። ስለዚህ ማርክ ስንል ደግሞ ቴክስቱ ሃይላይትድ ቴክስት እንዲሆን ወይም ማርክድ ቴክስት እንዲሆንልን ማለት ነው ስንፈልግ የምንጠቀመው ታግ ነው። አይ አም ማርክድ ቴክስት ብዬ ጽፌያለሁ። እስኪ ኦፕን ላድርግና እንመልከታቸው። ኦኬ አይ አም ኢንፋሳይዝ ቴክስት የሚለው ኢንፋሳይዝ ታግን በመጠቀም የጻፍነው ቴክስት ነው። አይ አም ስትሮንግ ቴክስት የሚለው ስትሮንግ ታግን ተጠቅመን የጻፍነው ቴክስት ነው። አይ አም ማርክድ ቴክስት የሚለው ደግሞ ማርክ ታግን በመጠቀም የጻፍነው ቴክስት ነው ማለት ነው። ስለዚህ እነዚህ ቴክስቶች ኢምፖርታንት ለሆኑ ቴክስቶች የምንጠቀምባቸው ታጎች ናቸው። ስለዚህ አይ አም ማርክድ ቴክስት የሚለው ሃይላይትድ የሆነ ቴክስት እንዲኖረን ስንፈልግ የምንጠቀምበት ታግ ነው ማለት ነው። ስለዚህ እነዚህ ኢንፋሳይዝ ስትሮንግ ታግን በመጠቀም ኢምፖርታንት ለሆኑ ቴክስቶች መጻፍ እንችላለን። ኦኬ ሌሎችን ቴክስት ፎርማቲንግ ታጎችን አሁንም እንመልከት እስኪ። ኢንሰርት ታግ ኤንድ ዲሊት ታግን እንመልከት። አሁን ደግሞ ኢንሰርት ታግ ኢንስ የሚል ታግ አለው። እሱን በመጠቀም ቴክስታችንን አድድ ኦር ኢንሰርትድ ማድረግ እንችላለን ማለት ነው። ኢንሰርት ታግ ዲፋይንስ ኢንሰርትድ ኦር አድድ ቴክስት ማለት ነው። ስለዚህ ኢንስ የሚል ታግ እንጠቀማለን። አይ አም ኢንሰርትድ ቴክስት ዲሊት የሆነ ቴክስት መሆኑን ለመግለጽ ደግሞ ድል የሚል ታግ እንጠቀማለን። ዲሊት ታግ ማለት ነው። ዲሊት ታግ ተጠቅመን አይ አም ሴቭ እናድርግና እንመልከታቸው። ኢንሰርት ያደረግናቸውን ቴክስቶች እና ዲሊት የሆኑትን ቴክስቶች ማለት ነው። ስለዚህ ዲሊት ሪሙቭ ለማድረግ የምንፈልገውን ቴክስት ዲሊት ታግ እንጠቀማለን። ወይም ኢንሰርት ለማድረግ ደግሞ ኢንስ የሚለውን ታግ በመጠቀም የምንጽፋቸው ቴክስቶች ናቸው። ስለዚህ አይ አም ኢንሰርትድ ቴክስት የሚለው ይሄ ነው። አይ አም ዲሊትድ ቴክስት። ስለዚህ ዲሊት የሆነው እንደ ስርዝ ነገር አለው ማለት ነው። ኦኬ አሁን ደግሞ የምንመለከታቸው ታጎች ሰብስክሪፕት እና ሱፐርስክሪፕት የሚሉ ታጎችን እንጠቀማለን። ለማትማቲክስ እንዲሁም ለኬሚስትሪ ሰብጀክቶች ስንጽፍ የምንጠቀምባቸው ታጎች ናቸው። ስለዚህ ከኖርማል ቴክስቱ ዝቅ ብለን እንዲሁም ከፍ ብለን ለመጻፍ ስንፈልግ የሚያስፈልጉን ታጎች ናቸው ማለት ነው። እንደ ኤክስ ስኩዌር ኦር ኤች2 ምናምን እያል ስንጽፍ ማለት ነው። አሁን እንመልከት እስኪ። የራሳቸው የሆነ ታግ አለ። ሰብ ኦር ሱፕ የሚል ታግ አላቸው ማለት ነው። ሰብስክሪፕት ታግን በመጠቀም አይ አም ሰብ የሚል ታግ እጠቀማለሁ እዚህ ላይ ሰብስክሪፕት ታግ ማለት ነው። ስለዚህ አይ አም ሰብስክሪፕትድ ቴክስት ብዬ ጽፋለሁ ማለት ነው። ስለዚህ ሰብስክሪፕትድ የሚለው በሰብስክሪፕት ታግ መካከል ይቀመጣል ማለት ነው። ኦኬ አሁን ደግሞ ሱፐርስክሪፕት ታግን ተጠቅሜ እጽፋለሁ ማለት ነው። አይ አም ስክሪፕትድ ቴክስት። አሁን እንደምንመለከተው አይ አም ሰብስክሪፕትድ ቴክስት የሚለው ሰብስክሪፕትድ የሚለው ቴክስት ከኖርማል ቴክስቱ ዝቅ ብሎ የተጻፈ ሲሆን አይ አም ሱፐርስክሪፕትድ ቴክስት የሚለው ደግሞ ከኖርማል ቴክስቱ ከፍ ብሎ የተጻፈ ቴክስት ነው። ስለዚህ እነዚህን ታጎች ሰብስክሪፕት ኤንድ ሱፐርስክሪፕት ታጎችን በመጠቀም ለዌብ ፔጃችን ቴክስቶችን መጻፍ እንችላለን ማለት ነው። ኦኬ መጨረሻ ላይ የማሳያችሁ ቴክስት ነው። ቲቲ የሚል ታግን ተጠቅመን ነው የምንጽፈው። ፎንት ማለት ነው።
እስኪ ኦፕን እናደርግና እንመልከት። ያው የሞኖ ስፔስድ ፎንት ስታይል እንዲኖረው አድርገን ለመጻፍ ስንፈልግ ነው ማለት ነው። ስለዚህ ለዛሬ ስለ ቴክስት ፎርማቲንግ አይተናል ማለት ነው። በቀጣይ ሌላ ቱቶሪያል እስከምንገናኝ ደህና ቆዩኝ። ስለተከታተላችሁኝ አመሰግናለሁ። ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረግ እንዳትረሱ። ደህና ቆዩኝ።